ጋይስ እንዴት ናችሁ? ሳንድራ ነኝ። እንግዲህ ዛሬ ደግሞ እዚህ ቢሮ ውስጥ ተገኝተናል። ኦልሞስት እኔ እዚህ ስራ ከጀመርኩኝ አንድ አራት ቀኔ ነው። ሶ እኔ መምጣት ከጀመርኩ ቀን ጀምሮ ታማ ያልመጣች አንድ አብራን ትሰራልጃለች። ሶ አይታኝ አታውቅም። እንግዲህ ዛሬ ፕራንክ አድርጋታለሁ ማለት ነው። ሲጋራ ቢሮ ውስጥ አጭሳለሁ ብዬ ነው ፕራንክ ማድረጋት። ሶ እንግዲህ እሷ መልስ ምን እንደሚሆን አብረን እናያለን። ተከታተሉ። ሲጋራ ፈልጌ ነበር። ሙኔ ቦርሳ ስጠኝ እስቲ። እናትሽ ግዢ ልኝ። በእናትሽ ምን ችግር አለ? ምን ችግር አለ? እሺ ሙሌ አስቸግሩ። ሲጋራ ችግር አለ? ምን ችግር አለ? እሷ ነው የማናግረው፣ እሷ ነው የማናግረው። ቅርታ ማጨስ እችላለሁ? እዚህ አይቻልም። እሸትን ሰው ገና ለማጨስ ነው አልወጣም። ለማጨስ እራሴ እኮ ነኝ የማጨስ፣ እራሴ እኮ ነኝ የማጨስ። በቃ አድር ጠይቅ። ሳሚ ሳሚ አልኩኝ። ማነ ሙሌ ፕሊስ፣ በእናትህ ግዛለሁ። አልቻልኩም። በእናትህ ግዛለሁ። በል ምን ተለኝ። ወይዬ ሰማማ፣ መክሊት ህንፃን ታውቀዋለህ? አዎ፣ አምስተኛ ላይ ማለት ነው። ኦሲ ይዘህልኝ ነው? አዎ፣ መውጣት ከብዶኝ ደብሮኝ። ቶሎ በልሽ። ስራ የለም እንዴ? እስከ ስንት ሰዓት ነው ስራ እዚህ? እስከ ስንት ሰዓት ነው? እስከ ስንት ሰዓት ነው እዚህ የሚሰራው? ስራ አንድ የምርሽ ነው? ምን የምቀሩ ትዕግስት የለኝ። እንደናት ትገዙልኛል? እሺ፣ ይቅርታ። ሲጋራ ጋዜጠኛ ነኝ። ሰው ምን ያገናኛል ታዲያ? አይ ነው ማውራት ሳልፈልግ እኮ ብገዝልኝ ችግር አለ? ጋዜጠኛ ነው ጋር ምን ይገናኛል? የምርሽ? በቃ ዛሬ ግዣ። ምን ልታው? ምን ሆር ወይ እገዛለሁ ወይ አልገዛም እኮ። ኦኬ እሺ፣ እንደዛ ትምጣለ። ምን ታካብጃለሽ? የምርሽ?
በእውነት እኔ ትልቅ ሰው አላየሁም። እንግዲህ እስካሁን አላየሁም። የምርሽ ነው? ኦ አስተሳሰቤ ትልቅ ነው ብለሽ ነው ትልቅነትሽ የምትናገር? ወይ ባይ ደስ ይለኝ ነበር ሳትነግሪኝ። ምን አልሽ? ታይ ታይ ምን እኔ ካጨስኩ በኋላ ጀምሩ ካጨስኩ በኋላ ጀምሩ። ጌታን የምሬን ነው የምልህ። ማለት እንትን እንዳረብሻችሁ ስሜ ሳንድራ ይባላል። አጨሳለሁ አጨሳለሁ። እሺ ይምጣና እናያለን። ወይኔ ቶሎ በላ። እዚህ ስራ ሊጀምር ስለሆነ ቶሎ ሊጠቃቀም ነው። እስከዛ ምታዘጋጀው አዘጋጅላ። ምን ከእንደዚህ አይነት ሰው ጋር ነው የምታመሳስለኝ? አንተ አሁን እንጃ ምን የምትያድ አንተ ሲሆነትህን ነው እዚህ ላጨስ ስትላችሁ ይጫሳል። እዚህ ቢሮ ውስጥ ይጫሳል ስታቂው? አት አይጨስም። መልሱ ይሄ ነው። እኔ እንጃ አይደለም። እኔ እንጃ እኮ ሊሆንም ላይሆንም ይችላል እያልሽ እኮ ነው። ሙሌ ተጠየቀ። ሙሌ ወደ ሊሊ፣ ሊሊ ወደ እኔ። ደግሞ አይጨስም። እስቲ ምን ያለን አለችኝ። እንደማጨስና እንደማላጨስ አጭሽ ነው እኮ። እስቲ ምን ያለን ብላኛለች። እስቲ ምን ያለን ታጨስና ደግሞ ወንድ ነች። ሊሊ ለምንድን ነው የማመጣው? ነይ በላት። ስጀመር ታውቆኛል። እኔ ስጀመር ታውቆኛል። ሶስቱንም ቀን እንደዚህ ነበራችሁ? እሺ ሳንድራ፣ እዚህ ስለማታጨሽ ነው። ውጭና እዛ ጋር ምናምን ማጨስ ትችያለሽ። እዚህ ግን አይጨስም። መብት መሰለኝ። መብትሽ አይደለም። ይኸውልሽ እዚህ ውስጥ የሚያጨስ ሰው የለም። በዛ ላይ እኔ አሞኛል። ውጭና ወጥተሽ አጭሽ። አንቺ ውጭ ጠብቂ። ለምን እዚህ ምን እየሰራ ነው ያለ ነው? እና እኔ ምን አገባኝ ታዲያ? እንዴ ይታፈናል ቤቱ። ምንድን ነው ምን የምታፈነው? እኔ እስክጨርስ መውጣት ትችያለሽ። ለምንድን ነው የምወጣው? ቢሮዬ ነው። ገብቶሻል? አልገባኝም እኮ። እሺ ወጥተሽ ታጨሻለሽ። ውጭና አጭሽ በስነ ስርዓት። እዚህ አታጨሽም። አንቺ ውጭ ጠብቂኝ። እኔ ለምን እዚህ ነው ተመልሼ የምመጣው? ውጭ ብጠብቅሽም ሽታው አይለቅም። ተመልሼ ማለት ነው። እናፋልሻለሁ እናፋልሻለሁ። አታ አትነፊልኝም። ጭራሽ ይደባለቅብኛል። ውጭና አጭሽ በክብር አልወጣም። ገብርኤል ውጭ። ሙሌ እኔ በምትግባቡ ቋንቋ ተነጋገሩ። እሺ ማጨስ መፍትሄ መሰለኝ። የቀለድክ ነው። ምን ማለት ነው? የገዛሁት ማጨስ መሰለኝ። ከሳሚ ጋር አልተነጋገራችሁም? ስለ ህግና ስርዓት ምናምን፣ ስለ ደንቡ፣ ስለ ቢሮ ህግ። እኛ ምግብ ለምንድን ነው እዚህ ማንበላው? ምግብ ወይ አላውቅም እኮ። ለዛ ነው። ስለዚህ ውጪና እዛ ጋር አጭሰሽ። ይቅርታ አድርጊልኝና አልወጣም። እሺ በቃ እንደዛ ከሆነ እንዳታጨሽ። እንዴ ላጨሰ ነው? ውጪና ጠብቂኝ እንጂ አትይኝ አትይኝ። እንዴ እዚህ አይጨስም። አትሳቅ፣ የምሬ ነው። እየቀለድኩ አይደለም። እኔ ካልፈለገች ከደበራት ውጭ ትውጣ። አለቀ ነገሩ። በቃ ሁላችንም እንውጣ። ይቻላል። የደበረ ውጣ። ከደበረች ውጭ። ከደበረ ውጣ። ከደበረ ውጣ። እኔን አያገባኝም። እኔ ደግሞ ሳላጨስ መስራት አልችልም። አለቀ በቃ እኮ። ለምን ዘገሩት? አልችልም። ውጭ ማጨስ አልችልም። ለምን ቤት ውስጥ ነው ማጨስ የለመድኩት? ቤት ውስጥ የምጠጣው ቤት ውስጥ ነው ማጨሰው።
በቃ እሺ፣ ደስተኛ ነኝ እንደዛ ስለለመድሽ። ግን ይሄ ቢሮ ነው ቤት አይደለም። ይኸውልሽ፣ ውጪና በስነ ስርዓት ዘጋራጭ ሰርሽ እንደፈለግሽ ሆነሽ ነው። ቤት አይደለም፣ ገብቶሻል ነው። ይሄ ደግሞ ኦፊስ ነው። ግዴ ምን ማለታችሁ ነው? ጸጥ ብላችሁ አትሁኝ፣ ይቅርታ አድርጉልኝ ነው ማለት ነው። ኦኬ አሽቃበት ግን ነው ሲጋራው ሲገዛ። ዝም አትበሉ፣ ዝም ብላችሁ የምሬን እየቀለድኩ አለ ምጨንቀኛል ነኝ። አልወጣም እዚህ ነው የማጨሰው። በቃ እንዴ አትይኝ፣ ላጭስበት። ዝም ብላችሁ አትዩ። ከደበረ ውጣ። ደውይለታ። ታዲያ እኮ ደውይለታ። ደውይ፣ የምሬ ነው ደውይ። ለምን ደግሞ አልደውልም? ስትፈልጊ ላውድ አድርጊው። ክብር የለሽ አንቺ። እንደዚያ ይንቀል አቁም። እሺ ልዩ፣ ከእኔ ጋር ጀምር። እንደዚያ ይንቀል ተቀላልደን አናውቅም። ልጅ ልቀልድ ፋታሊ ብር ትግስት አራሱ ጌታ ነው የኔ ፍቅር።